የግዕዝ ቋንቋ ነው። የተገኘበት ግስ ኖተዎ የሚል ነው። ትርጉሙ ዋናተኛ፣ ቀዛፊ ማለት ነው። ይህንን ቃል የመልካ ስላሴ ደራሲ ለስላሴ ሰጥቶ ቀጽሎታለኝ። ሰላም ለመታከፍት ክሙ መሰረተ ዓለም ለጾሩ ኖትያ ተኖህ ስላሴ ወፀው አባይ ሀመሩ ብሎ ዋናተኛ ስላሴ ዋናተኛ ቀዛፊ አድርጎ በኖህ መርከብ ላይ ሰጥቷል። ይህንን ቃል አባ ጊዮርጊስ እና ቅዱስ ያሬድም ሐዋርያትን ባመሰገኑበት ምስጋናቸው ኖትያት ብለው ለሐዋርያት ሰይመው ሰጠውታል። እንግዲህ ሐዋርያት በልዩ ልዩ ስሞች ተጠርተዋል። ለምሳሌ ብርሃን ብሎ አምላካት ኢየሱስ ክርስቶስ ጠርቷቸዋል። ጨው ይባላሉ፣ ኖላዊ ይባላሉ፣ ሐራሲ ወይም ገበሬዎች ይባላሉ። በዋናነት ግን ኖትያት ዋናተኞች ብለው ጠርተዋቸዋል። እንግዲህ የሚዋኙት ምንድን ነው ሲባል ዓለም እንደ ባህር ናት። ዓለም እንደ ባህር ናት። በዓለም ውስጥ ያለችውን ወይም በባህር ውስጥ ያለችውን ዓለም በወንጌል መርከብ የሚቃኙ የሚዋኙ ዋናተኞች ቀዛፊዎች ማለት ነው።